በስም አብ ወመንፈስ ቅዱስ አሃዶ አምላክ አሚን እንደምናደራችው እንደምንሰነበታችው ምህረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት የትምህርታችን ርዕስ አለማመኔን እርዳው የሚል ነው የማርቆስ ወንጌል ምዕራፍ 9 ከቁጥር 14 እስከ ቁጥር 29 ያለውን በጸሎት መንፈሱ እናነባለን ወደ ደቀ መዛሙርቱም በመጣ ጊዜ ብዙ ህዝብ ሲከቧቸው ጻፎችም ከእነርሱ ጋር ሲከራከሩ አየም ወዲያውም ህዝቡ ሁሉ ባዩት ጊዜ ደነገጡ ወደ እርሱም ሮጠው እጅ ነሱት ጻፎችንም ስለምን ከእነርሱ ጋር ትከራከራላችሁ ብሎ ጠየቃቸው ከህዝቡ አንዱ መልሶ መምህር ሆይ ዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቻለሁ በያዘው ስፍራ ሁሉ ይጥለዋል አረፋም ይደፍቃል ጥርሱንም ያፋጫል ይደርቃልም እንዲያወጡለትም ለደቀ መዛሙርት ነገርኳቸው አልቻሉምም አለው እርሱም መልሶ የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ እስከ መቼ ስታገሳችኋለሁ ወደ እኔ አምጡት አላቸው ወደ እርሱማ መጡት እርሱንም ባየ ጊዜ መንፈስ ወዲያው አንፈራገጠው ወደ ምድርም ወድቆ አረፋ እየደፈቀ ተንፈራፈረ አባቱንም ይህ ከያዘው ስንት ዘመን ነው ብሎ ጠየቀው እርሱም ከህፃንነቱ ጀምሮ ነው ብዙ ጊዜም ሊያጠፋው ወደ እሳትም ወደ ውሃም ጣለው ቢቻልህ ግን እዘንልን እርዳንም አለው ኢየሱስም ቢቻልህ ትላለ ለሚያምን ሁሉ ይቻላል አለው ወዲያውም የብላቴናው አባት ጮሆ አምናለው ዓለም አመን ይርዳው አለ ኢየሱስም ህዝቡ እንደገና ሲራወጥ አይቶ እርኩስ መንፈስን ገሰጸና አንተ ዲዳ ደንቆሮም መንፈስ እኔ አዝሃለው ከእርሱ ወጣ እንግዲህም አትግባበት አለው ሆም እጅግም አንፈራግጦት ወጣ ብዙዎችም ሞተ እስኪሉ ድረስ እንደሙት ሆነ ኢየሱስ ግን እጁን ይዞ አስነሳው ቆመም ወደ ቤትም ከገባ በኋላ ደቀ መዛሙርቱ እኛ ልናወጣው ያልቻል ነው ስለምንድር ነው ብለው ጠየቁት ይህ ወገን በጸሎትና በጦም ካልሆነ በምንም ሊወጣ አይችልም አላቸው ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን ምረተ ብዙ የሆንከው እንዲያው ያፈቀርከን ፍቅርህ ጥላ ሁኖ ከዓለም በረሃ የጋረደን በቃልህ እያበራ ጨለማውን የሰነጠክልን በነፃነትህም ከዋሻ ኑሮ አውጥተህ ቀና ብለን እንድንሄድ ስላደረግከን ተመስገን እንደ ቸርነት እንደ ምህረት ታላቅነት በዚህ ቀን በዚህ ስፍራ በዚህ አኳሆን መገኘታችን የአንተ አሸናፊነት የአንተ ድል አድራጊነት ነውና ኃይልህ የማይመከተው እግዚአብሔር ተመስገን ስለ ቸርነት እንበላለን እንጠጣለን እንለብሳለን እንጠለላለን እንወጣለን እንገባለን እንተኛለን እንነቃለን እናልማለን እንነካለን እናቅዳለን እንፈጽማለን ይሁሉ ሁሉ በአንተ ነውና አልፋ ኦሜጋ ጀማሪውም ፈጻሚውም ተመስገን ጀማሪ ሳይኖርብህ ለእኛ ጅማሬን የምትሰጥ ፍጻሜ ሳይኖርብህ መደምደሚያን የምታድል አምላክ በእውነት እናመሰግንሃለን እኛ በአንተ ውስጥ አለን አንተ ግን በእኛ የተወሰን አምላክ አይደለህም ከልመናችንም ከምኞታችንም ከእቅዳችንም በምድር ላይም ደግሞ ከተሰማራንበት ነገር በላይ ነህና እናመሰግንሃለን እንደ ቸርነት በደላችንን ሁሉ ይቅር የጉብኝት ዘበን እንድታመጣልን የተጨነቀው እንዲረጋጋ ያዘነው እንዲጽናና ግራ የተጋባው መንገዱን እንዲያገኘው እንማጸናሃለን ድሆች አልቃሾች መከረኞች ቀኑም ለሊቱም የከበዳቸው ነግቶ የነጋማ ይመስላቸው መሽቶም ያስፈራቸው ረፍትን የተነፈጉ ረሃብ የሚወዘውዛቸው ጽኑ አገዛዝ የሚያስጨንቃቸው ሁሉ በዚህች ቀን በአንተ እንዲያርፉ እንዲድ እንማጸናለን የባሪያዎችህንም እምነት በፊትህ እንድታሳደገው ዘወትርም አንተን በማወቅ እንድታለመልመን እንማጸናለን ቅድስ ቤተ ክርስቲያናችንን ሀገራችንን ህዝባችንን የተጎዱትን ያዘኑትን የተራቡትን ወገኖቻቸውን በጦርነት በሞት ያጡትን ሁሉ በመልካም እንድታስብልን እንማጸናለን ስለ ቸርነት ነጋችን እንድትባርክ የቀረው ዘመናችን በቤት በሰላም እንዲፈጸም ደጅ እንጠናሃለን ጥበብም ምክርም ማስተዋልም ካንተ ነውና አቤቱ በጥበብ እንድትባርክ እንማጸናለን በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምህረቱ በመካከላችን ትሁንልን በአንድ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል ከእርሱ ጋራ ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሚን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን የትምህርታችን ርዕስ አለማመኔን እርዳው የሚል ነው እምነት ለሚመጣው አለም ብቻ ሳይሆን ላለው አለም የመኖር ምስጢር ነው ካላመንን በዚህ ዓለም ላይ መቆየት መሰንበት ማቀድ መፈጸም አይቻለንም ይህ ዓለም በየቀኑ እምነት የሚፈልግ ዓለም ነው እምነት ፍርሃትን የምናሸንፍበት ጥርጣሬን ድል የምንነሳበት ነገን የምናይበት ነው ይህ ዓለም ከእውቀት ይልቅ በእምነት የሚገፋ አለም ነው የምትኖሩበትን ቤት ባለሙያ ይስራው ሙያ የሌለው ይስራው ምንም እውቀት የላችሁም ግን ይናዳል የሚል ስጋት የላችሁም የምትቀመጡበት መቀመጫ በጥንካሬ ይሰራ በቸልታ ይሰራ ምንም እውቀት የላችሁም ግን በእምነት ትቀመጣላችሁ ማመናችሁ ከጎዳችሁ ይልቅ የጠቀማችሁ ይበዛል ሀኪም ቤት ትሄዳላችሁ ሀኪሙ ትክክለኛ ዲግሪ እንዳለው እንደሌለው ማረጋገጫ የላችሁም የጻፈላችሁ መድኃኒት ምን መሆኑን ሰምታችሁ አታቁትም ያ መድኃኒት ምን ጥቅም እንዳለው ምን ጉዳት እንዳለው አታውቁም ግን በማመን ትውጣላችሁ አለም ከእውቀት ይልቅ ለእምነት ያደላ ነው የእያንዳንዱ ቀን ግንኙነታችን በእምነት ላይ የተመሰረተ ነው በዚህ ዓለም ላይ ለመኖር ስራችንን ለመከወን ከሰዎች ጋር የእርስ በርስ ግንኙነት ለማድረግ እምነት አስፈላጊ ከሆነ ከሰማይ አምላክ ከእግዚአብሔር ጋር ለመኖር እምነት አስፈላጊ ነው እምነታችን ሁል ጊዜ ቀጥ ብሎ የሚጓዝ አይደለም አንዳንዴ ያንሳል አንዳንዴ ይጨምራል አንዳንዴ ይጎርላል አንዳንድ ጊዜ ይሞላል ከምኞቶቻችን ሁሉ ከፍ ያለው ምኞት ምንድን ነው ካልን የእምነት ሰው መሆን ነው ለምን ስንል በፍርሃት የምናባክነው ነገር ብዙ ነው በድንጋጤ የያዝነውን እንለቀዋለን የአመታት ካቦቻችን በቅጽበት ይናዳሉ ስለዚህ ማትረፊያው የእምነት ሰው መሆን ነውና የእምነት ሰው መሆንን እንመኛለን እየራበን የሚርበን ብቻ አይደለንም እየበላን የሚርበን ሰዎች ነን የተጠለልንበትን አንድ ቀላጣው ይችላለሁ እያልን የምንሰጋነን የሰዎች ዛቻ እመጣባችኋለሁ የሚለው ፉከራቸው እንቅልፍ ይነሳናል ስለዚህ ማመንን ለሰማይ ብቻ አይደለም በሰላም ለመተኛት እንፈልገዋለን። በዚህ ዓለም ላይ ትልቁ የእንቅልፍ መድሃኒት እምነት ነው በዚህ ዓለም ላይ ትልቁ የሥራ ማስጀመሪያ እምነት ነው እምነት ከሌለ ግንኙነት በአለም ላይ ሊኖር አይችልም አለማመኔን እርዳው እግዚአብሔር መኖሩን አንጠራጠርም ሐሎተ እግዚአብሔር እንደ ሌሎች ሰዎች የምንጠይቀው ጥያቄ ላይሆን ይችላል ያለው እግዚአብሔር ግን ስላልተደገፍንበት ሁል ጊዜ ፍርሃት ይገባናል ያለውን እግዚአብሔር ስላልተጠቀምንበት ሁል ጊዜ ጭንቀት ያጠቃናል እኔ እኮ እምነት የለኝም እያለን ራሳችን እንከሳለን እኔ እኮ አይቼ እንዳላየ የምኖር ከንቱ ሰው ነኝ ብለን ንሳ እንገባለን አለማመኔን እርዳው በለሆሳስ የተነገር አይደለም በልብ ላይ የተስተጋባ ጩኸት አይደለም በአደባባይ አለማመኔን አለ በእርግጥም ወደማናውቀው ኋላ እየተጓዝን ያለ ነው ከማመን ውጭ ምንም አማራጭ የለንም ወደማናውቀው ነገ እየተጓዝን ነው ከማመን ውጭ ምንም አማራጭ የለንም እግዚአብሔር የእምነት ሰብእናችንን እንዲያጠነክርልን መለመን አለብን እንዳምንህ እርዳኝ ብለን መጠየቅ አለብን አዎ የብዙዎቻችን በህይወታችን ውስጥ የራቀው ሊቀርብልን ያልቻለው የቀረበው ሊጸናልን ያልቻለው ባለማመን ነው አለማመናችን ጸሎታችንን ግዳጅ እንዳይፈጽም አድርጎታል ስለዚህ የሁሉም ነገር መቀበያ እጁ እምነት ነውና እምነትን ከመለመን የበለጠ ነገር የለንም አለማመኔን እርዳው እግዚአብሔር የሚገኝበት ስልክ ቁጥሩን ትፈልጋላችሁ እሱ እምነት ይባላል ሰይጣን የሚገኝበት ስልክ ቁጥሩ ጥርጣሬ ይባላል ሰይጣን ማንንም ሰው ገፍቶ ጥሎ አያቅም እንዲጠራጠርንም ያደርገው ተጠራጣሪ ራሱ ነው የሚወድቀው ተጠራጣሪ ማለት ተገዝግዞ የቆመ ዛፍ ማለት ነው ትንሽ ሽውታ ይጥለዋል አለማመኔን እርዳው ዝሆን አቅሙን ያውቀዋል ከተኛ ከወደቀ እንደማይነሳ ስለዚህም ትልቅ ግንድ ተደግፎ ያንቀላፋል ትልቁን ግንድ እግዚአብሔርን ተደግፎ መተኛት እሱ እምነት ይባላል አዎ እምነት የወደቁ ሰዎች የተነሱበት ነው ምርኩዝ ነው እምነት የረከሱ ሰዎች የተቀደሱበት ነው እምነት ንጹሃ ነው እምነት ለምን አስፈለግን ስንል ያለ እምነት እግዚአብሔር እንደስ ማሰኘት አንችልም ልጆቻችን ከእንቅልፋቸው እየባነኑ እናቴ አባቴ ትገሉኛላችሁ ሆይ ታጠፉኛላችሁ ቢሉን ጥላችሁኝ ትሄዳላችሁ ቢሉን ልጆቻችን የአይምሮ መታወክ እንደደረሰባቸው እርግጠኞች ነን እግዚአብሔር እንደሚገድለን እግዚአብሔር እንደሚያጠፋን ስናስብ እግዚአብሔር እንደተናጋን ያውቃል እኛ ክፎቹ ለልጆቻችን የታመነ ደግነት ካለን እሱ ደጉማ ያመኑትን አይጥልም አዎ እምነታችን ሁልጊዜ ጊዜ ሙቀቱ ተመሳሳ አይደለም ሲቀዘቅዝ እንደገና የሚጋጋለው በቃሉ ነው እንደገና የሚጋጋለው በጸሎት ነው ስለዚህ ሰው አለማመኔን እርዳዋለ በየሀገራቱ ያለው ጠብና ክርክር እልቂት ለምንድነው ሊቆም ያልቻለው ባለ ማመን ነው ሰዎች ስህተታቸውን አያምኑ እምነት ማለት የራስን ደካማነት የእግዚአብሔርን ብርቱነት ማመን ነው መቀበል ነው በዚህ ሀገር ላይ በዚህ መንደር ላይ ለተነሳ ችግር ጥፋቱ እገሌ ነው ያኛውም ድንጋዩ መልሶ ይረውራል ጥፋቱ የገሌ ነው ይላል እምነት ማዕበሉን ጸጥ ያደርጋል የዮናስ መርከብ ጸጥ ያለችው አቅጣጫ በመቀየር አይደለም በካፒቴኑ የሙያ ብቃት አይደለም ሸክሟን በመቀነስም አይደለም ወጀቡ ደክሞት ጸጥ በማለቱም አይደለም እኔ ነኝ ጥፋተኛው በማለት ነው ኢትዮጵያ የምትባል አለም የምትባል መርከብ ላይ ተሳፍረናል ወጀቡ በየቀኑ መልኩን እየለዋወጠ ይመጣል ጸጥ የሚለው እሷ ነጭ እሱ ነው በማለት አይደለም እኔ ነኝ በማለት ነው እምነት ወጀቡን ጸጥ ያደርጋል አለማመኔን እርዳው ሚሊዮን ጨርሰው እኔ ጽጌ ረዳ ቀጥፎ ያላቅም የሚሉ አሉ አለማመኔን እርዳው ሰዎች ከዚህ የበለጠ ጸሎት ሊጸልዩ አይችሉም። ምክንያቱም ሚሊዮን ጨርሰው ንፁህ እንደሆኑ ካሰቡ ሰው አልተፈጠረም ብለው እያሰቡን ያሉት አለማመን ንርዳው በብዙ ትዳር ውስጥ ሁሉም እኔ ትክክል ላይ ነው የሚለው ታዲያ ትክክልና ትክክል እንዴት ይጣላል አንዱ በእርግጥ ጥፋተኛ ነው አለማመን ንርዳው ብለው መጸላይ ያስፈልጋቸዋል የተናጋው እቦታው የሚመለሰው የተሰነጠቀው የሚገጥመው በእምነት ነው እምነት የሚያስገኝልን ነገር ብዙ ነው ምናልባት የጸጋ ድዎች ሁነን ከሆነ እምነት አንስ ማለት ነው የማርቆስ ምዕራፍ ዘጠኝ ቁጥር 14 ጀምሮ ያለው ትረካ ድንቅ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ክብረ መንግስቱን ብርሃነ መለኮቱን እንደገለጠ ሁላችን እናውቃለን በአለ ኢየሱስ ተብሎ በአለ እግዚ ተብሎ ከተሰየሙ በዓላት አንዱ ደብረ ታቦር ነው በደብረ ታቦር የመለኮት ክብር የእሳት ፍንጣሪ ያህል ለደቀ መዛሙርቱ ተገለጠ በደብረ ታቦር የእሳት ፍንጣሪ የምጣድ ብልጭታ የሰናፍጭ ቅንጣት የምታህል ክብር ተገለጠ ያንንም ክብር ደቀ መዛሙርት መቋቋም አልቻሉ ያ ክብር የተገለጠው ለሶስት ደቀ መዛሙርት ነው ሶስቱ ደቀ መዛሙርት በተራራው ላይ በዛ ሌሊት የመለኮትን ክብር ሲያዩ ከተራራው ስር ከተራራው ግርጌ ደግሞ የሚሰቃዩ ዘጠኝ ደቀ መዛሙርት ነበሩ እነኛ በክብር ውስጥ ነው ያሉት እነኚህ በሐሳር ውስጥ ነው ያሉት በደብረ ታቦር የክርስቶስ ክብር መለኮትነት ይገለጣል ከተራራው ስር ደግሞ ዘጠኝ ደቀ መዛሙርት ጋኔን ያደረበትን ልጅ ነፃ ሊያወጡት አልቻሉም በዚህ ምክንያት ህዝቡ ሁሉ ተሰብስቦ ለካ የሚከተሉት ሀሰት ኑሮ እያለ ነው አዋቂዎችንን የሚባሉ ተከራካሪዎች ዛሬ ሳታምኑ የምትከተሉት ክርስቶስ ትክክል አይደለም ወደ ቀድሞ ህይወታችሁ ተመለሱ እያሏቸው ነው በደብረታቦር ክብር አለ በተራራው ላይ ብርሃን አለ ከተራራው በታች ደግሞ ከአጋንንት ጋር ትግል ያለመሳካት መሳካት መሸማቀቅ አለ ያለ ሀፍረት አለ ሶስቱ በክብር ነው ያሉት ዘጠኙ በድንጋጤ ውስጥ ነው ያሉት ሶስቱን እግዚአብሔር አብ ያናግራቸዋል ዘጠኙን ተቃዋሚዎች ይከራከሯቸዋል ለምንድን ነው ጋኔሆኑን ሊያወጡ ያልቻሉት ልብ አድርጉ ደብረ ታቦር አለ ከደብረ ታቦር ደግሞ ቀጥሎ ከስር ደግሞ ከአጋንንት ጋር ትግል አለ ቀጥሎ ደግሞ ከመካከላችን የሚበልጠው ማን ነው የሚል ክርክር አለ እነኝን ሶስት ነገሮች ልብ በሉ ደብረ ታቦር አለ ከአጋንንት ጋር ግብ አለ ማነው የሚበልጠው የሚል ደግሞ ሙግታለ በደብረ ታቦር ላይ ለነሱ የመለኮት ክብር እየተገለጠ እኛ ከአጋንንት ጋራ የማይሳካ ትግል አድርገን ያፈር ነው ለምንድን ነው በእርግጥ የሚበልጠው ማነው ነው የሚል ክርክር ያስነሳ ጉዳይ ነው ዘጠኙ ወደ ደብረ ታቦር ባለመጋበዛቸው ዘጠኙ በተራራው ግርጌ ላይ ቆዩ በመባላቸው በጸሎት ጌታን አልጠበቁም በቅንአት ግን ያውካኩ ነበረ ስለዚህም የመጣውን በሽተኛ ሊፈውሱ አልቻሉም እንዲህ ያለው በጾምና በጸሎት ነው የሚወጣው ያለው በጾምና በጸሎት ብትቆዩ እና በክርክር ባትጠመዱ ታወጡት ነበረ አዎ ጋኔንን ጋኔን ሆነን ጠብቀን ማውጣት አንችልም በቅንአት ተጠምደን እርኩስ መንፈስን ማሸነፍ አንችልም በጸሎት በጽሞና የእግዚአብሔርን ፊት በመፈለግ ግን ክፉ እንድል እንነሳለን አስራ ሁለቱ ሐዋርያት በደውያትና በአጋንንት ላይ ስልጣን ተሰጥቷቸዋል በማቴዎስ አስር ላይ ይሄንን ተግባራዊ አድርገው ሪፖርት ይዘው መጥተዋል በማቴዎስ 17 ላይ ደግሞ አንድ በሽተኛ ልጅን መፈወስ አጋንንቱን ማውጣት አቅቷቸዋል ስልጣኑ ስለሌላቸው ሳይሆን ህይወታቸውን በመንፈሳዊነት መጠበቅ ስላልቻሉ ነው ተራራው ላይ ክብር አለ ከተራራው በታ ሸለቆ ላይ ደግሞ ክርክር አለ ይሄ የሰማይና የምድር ምሳሌ ነው በሰማይ ክብር አለ በክርስቶስ ክብር እዚሁ ልቅር የሚያሰኝ ክብር አለ በሰማይ ያለው ክብር ቀኑ የማይመሽበት ነው ከጥንት ነገስታት ጀምሮ ድሆች በየበዓላት በቤተ መንግስት ይበላሉ ነገር ግን በልተው ይሄዳሉ እንጂ አይቀሩ። በመንግስተ ሰማያት ግን ከገቡ መውጣት የለበትም። በመንግስተ ሰማያት ከከበሩ ውርደት የለበትም ተራራው የመንግስተ ሰማያት ምሳሌ ነው ከተራራው በታች ያለው ደግሞ ከክፉ ኃይላት ጋር ትግል ያለበት ነው በእውነት የምንኖረው ኑሮ ተነግሮን ብንፈጠር ኖሮ ብዙዎቻችን እንቢ እንችላለን ምስጢሩ የእርሱ ሆኖ ወደዚህ አለማመጣን አመጣን ምስጢሩ የእርሱ ሆኖ በዚህ ዘመን ተወለድን አዎ ከተራራው በታች ብዙ ትግል አለ ከሰማይ በታች ብዙ ትግል አለ ከፀሐይ በታች ሁሉም ነገር ከንቱ ከንቱ የከንቱ ከንቱ ነው ተብሏል ከፀሐይ በላይ ግን እውነት ነው ያለው ከፀሐይ በታች ከንቱ ነው ያለው ወደ ደቀ መዛሙርቱን በመጣ ጊዜ ብዙ ህዝብ ሲከቧቸው ጻፎችም ከእነርሱ ጋር ሲከራከሩ አየ እንደምናነበው ክስተቱ ቀላል አይደለም ለምን ቀረን የሚል ቅንአት በውስጣቸው አድሮ ሲብሰለሰሉ ነበረ እንደገና ደግሞ በእነሱ ቋንቋ እግዚአብሔር ይለት ይሄ ሰውዬ በምን መጣብን የሚሉት ልጁን ይዞ አንድ በሽተኛ መጣ ህዝቡ ሁሉ ተሰብስቦ ያወጡታል ተብሎ ሲጠበቅ ማውጣት አቃታቸው በዚህ ጊዜ ጻፎች መጡ ለምንድን ነው ማውጣት ያውቃታችሁ የምትከተሉት ነገር ትክክለኛ አለመሆኑን የሚያስረግጥ ነው ወደኛ ተመለሱ አሏቸው በሽተኛው እዛ ይንፈራፈራል ህዝቡ ሁለቱንም ትርኢት ያያል ጻፎችና ደቀ መዛሙርት ደግሞ ክርክሩስ ገብተዋል ጻፎቹ እናንተ ካልፈወሳችሁ የእኛ መንገድ ትክክል ነው እኛ እናድነው ነው አላሉ ልጁ ይተራመሳል ልጁ ይንፈራገጣል ልጁ ይሰቃያል እነርሱ ይከራከራሉ የዓለም ገጽታው ይሄ ነው ዛሬም ብዙዎች ወድቀው ይሰቃያሉ ብዙዎች ወድቀው ያነባሉ ብዙዎች ወድቀው ማን የሚያነሳን ይላሉ አዋቂዎች የሚባሉ ግን ይከራከራሉ ከንቱ ክርክር የክብር ክርክር የትክክለኛነት ክርክር ውስጥ ይገባሉ ተቃዋሚዎች መስጠት አይችሉም አምላካችሁ ግን ለምን አልሰጠም ማለት ይችላሉ ወዲያውም ህዝቡ ሁሉ ባዩት ጊዜ ደነገጡ የሚመጣ አልመሰላቸው ደቀ መዛሙርቱን ትቷቸው የሄደ መስሏቸዋል ባዩት ጊዜ ደነገጡ ወደ እርሱም ሮጠው እጅ ነሱት የአምልኮ ስግደት አይመስልም እንደው እንዳይቀር የሆነ እጅ መንሳት እንዳይቀር የሆነ አክብሮት ጉዳዩን የማስቀጠል በል ደግሞ ቀጥልና ፈውስ አሳየን የሚል የተአምራት ጥማት ያለበት እጅ መንሳት ነሱት እርሱ ግን በልብም ባንገትም የሚሰገድለት ነው እነኚህ ሰዎች ግን ባንገት ብቻ እጅ ነሱት ትንሽ ክብር ሰጡት ጻፎችንም ስለምን ከእነርሱ ጋር ትከራከራላችሁ ብሎ ጠይቃቸው ምንድን ነው ጉዳዩ አላለም ሁሉንም የሚያውቅ አምላክ ነው የዘጠኙ መጨነቅ በሀፍረት መዋጥ አጋንንቱን ሊያወጡ ሞክረው አለመሳካት በዛ ሁሉ ህዝብ ፊት ራሳቸው እምነታቸው እንዳነሰባቸው አውቋል ስለዚህም አንደ በት ላጡት አንደ በት ጻፎችንም እነኚህ ህግ አዋቂዎች ናቸው በህግ መወሰኛው ምክር ቤት በዳኝነት ቦታ ላይ ውሳኔ የሚያስተላልፉ አዋቂዎች ናቸው ከህዝቡም አንዱ መልሶ መምህር ሆይ ዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቸዋለሁ አለ ልብ አድርጎ እዚህ ህዝቡ አለ እዚህ ጌታችን ከሶስቱ ደቀ መዛሙርቱ ጋር መጥቷል ፊቱ እንዳበራ ነው ሶስቱ ደቀ መዛሙርት ባዩት ነገር ተመስጦ ውስጥ ነው ያሉት ዘጠኙ እዚህ ጋር ኩም ብለዋል ደንግጠዋል እዚህ ጋር ጻፎች ይከራከራሉ እዚህ ጋር ደግሞ ልጁ የታመመበት ሰው ቆሟል በሽተኛው ወድቆ ይንፈራፈር እይታው በጣም ብዙ ነው ጌታ ጻፎችን ጠየቀ ጻፎችም ለክርክር እየተዘጋጁ ነው ያሉት በዚህ ጊዜ የልጁ አባት ድምፁን ጮክ አድርጎ ተናገረ መምህር ሆይ ዲዳ መንፈስ ያደረበትን ልጅን ወደ አንተ አምጥቸዋለሁ አለ ከህዝቡም አንዱ ከደቀ መዛሙርቱም አደለም ከጻፎችም ወገን አደለም ይህ ሰው ከተራ ህዝብ አንዱ ነው የመጣበት ምክንያቱ የልጁን በሽታ ምንነት ለማወቅ አደለም የበሽታ ጥናት ለመስራት አልመጣም የመጣው ፈውስ ፈልጎ ነው መምህሮ የዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቸዋለሁ የማይናገር ዲዳ የሆነ አንዳንድ ነገሮችን የምንድ ነው በመናገር ነው ሰይጣን ሰዎችን የሚጥለው ለመንፈሳውያን አባቶቻቸው ድብቅ እንዲሆኑ ካደረገ በኋላ ነው በመናገር ሰዎች እንዲፈወሱ እናደርጋለን ውስጣችንን በመናገርም ከህመማችን እናገግማለን ዲዳ መንፈስ ያደረበት ህመሙ በውስጡ ውስጥ ስር ሰዶ ያለበት ነገር ግን እንዳልታመመ ዝም የሚል እንዳልተጎዳ ዝም የሚል እንዳልተጨነቀ ዝም የሚል ሰዎች ለጭንቀታቸው መፍትሄ ከመፈለግ ይልቅ ጭንቀታቸው እንዳይታወቅባቸው ሲጥሩ እናያለን ከመሆን ይልቅ ለመምሰል ሲጣጣሩ እናያለን ዲዳ መንፈስ ለሰዎችም ለእግዚአብሔር መንገድ አይፈልጉም ብዙ ጊዜ ራሳቸውን የሚጎዱ ሰዎች ያሉ ሰዎች ናቸው እገሌ እኮ ሁሉ በሆዱ ነው ትክክል ሊሆን ይችላል ትክክልም ላይሆን ይችላል አዎ ሆድ ብዙ ነገር ይችላል ነገር ግን የሰው ክብሩ ያለው ባለመናገሩ አይደለም የሚናገርበትን ቦታ በማወቁ ነው ዲዳ መንፈስ ያደረበት ልጄን ሉቃስ እንደዘገበልን ለዚህ ሰውዬ ይሄ ልጅ አንድ ልጁ ነው አንድ አይኑ ነው አንድ ልጅ የወለዱ ታውቃላችሁ በጣም ነው የሚሰስቱት ግን እግዚአብሔር አብም አንድ ልጅ ነው ያለው እመቤታችንም አንድ ልጅ ነው ያላት አንድ ልጅ የወለዱ ፍርሃታቸው ብዙ ነው እሱ ቢሄድ በማን ንጽናናለው እናለው ብሎ ይፈራሉ ጌታ 2 ሰጥቶ 12 መንጠቅ አይችልም ወይ አንዱንስ ብዙ ማድረግ አይችልም ወይ አንድ ልጁ ነበረ አንድ ልጅ ስስት ነው አንድ ለእናቱ የሚባል ለወላጆቹ ስቃይ ነው ለሱም ስቃይ ነው ከመጠን በላይ ሲንከባከቡት እያጎሳቆሉት ይመጣሉ ከመጠን በላይ ሲጨነቁለት ነፃነት እያሳጡት ይመጣሉ አንድ ልጅ የነበራት ሴት አስታውሳለሁ በጣም ነው ልጅን የምትወደ አንዳንድ መውደዶች ከእግዚአብሔር አይደሉ ሰይጣናዊ ፍቅር እንዳልታቃላችሁ እናንተ የምታውቁት ሰይጣናዊ ጥላቻ ነው ሰይጣናዊ ፍቅር አለ ሰይጣናዊ ቸርነት አለ ከበር መልስ እኔ ነኝ የቻልኩት የሚያሰኝ ለጉራ የሚያነሰንስ ሰይጣናዊ መበተን አለ እቺ ሴት ልጇን እንዲህ አንቃ ትምህርት ቤት ጠዋት ትሸኛለች ስድስት ሰዓት ሲደወል እዛው ቁጭ ብላ ይዛው ትገባለች ፀሐይ ላይ ትማራለች እሷ በመጨረሻ እኔም ልጄን አላኖርኩትም እኔም አልኖርኩኝም ብላ ሁለቱም እርምጃ ወሰደች ልጇን አስወገደች ራሷን ገደለች ሰይጣናዊ ይሄ ሩቅ እንዳይመስላችሁ በዚሁ ከተማ የምንሰማው የምናየው ነው አንድ ልጅ የሚሰጥ እግዚአብሔር የሚነሳ እግዚአብሔር ስጦታችን ሰጪውን የምናይበት እንጂ ስጦታው ላይ የምንቀርበት መሆን የለበትም ስጦታ ማለት መንገድ መሪ ነው ወደ ሰጪው የሚያደርስ አንድ ሰው ጋር ስደውሉ ሰው ይልክላችኋል ያ ሰው ሲመጣ የምትፈልጉት ጋር የሚያደርሳችሁ ነው ስጦታ አድራሽ ነው መድረሻ አይደለም ልጆቻችንም ሰጪውን እግዚአብሔርን ነው ሊያሳዩን የሚገባው መምህሮ የዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቸዋለሁ በያዘውም ስፍራ ሁሉ ይጥለዋል ቦታም አይመርጥም በያዘው ስፍራ ሁሉ ይጥለዋል አረፋም ይደፍቃል ጥርሱንም ያፋጫል ይህ ማፋጨት በሲኦል ያለው መከራ የተገለጠበት ነው ስለዚህ ያ ልጅ ሲኦልን ተሸክሞ የሚዞር ነው ይደርቃልም ልጄ ድርቅ አለብኝ የሚሉት ብዙ ጊዜ ወላጆች ናቸው ይህን ያቁታል አንዳንድ ጊዜ ልጁ የሞተ ይመስላል ብለው ለው አሉ ሰው ሲመጣ ደግሞ እንደገና ይባንናል አባይ ናት የሚባሉ ለዚህ ነው ድርቅ ይላል እንዲያወጡለትም ለደቀ መዛሙርት ነገርኳቸው አልቻሉም አለው ዘጠኙ ይሄንን ሲሰሙ ይሸማቀቃሉ እስካሁን የቆዩትም በመሸማቀቅ ነው እስካሁን የቆዩትም አለመቻል ባመጣው ክርክ ውስጥ ነው እርሱም መልሶ የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ እስከ መቼ ስታገሳቸዋለሁ ወደ እኔ አምጡት አላቸው የማታምን ትውልድ የተባሉት ደቀ መዛሙርቱ አይደሉ ትላንትና ለክርስቶስ ተአምር ሆ ይሉ የነበሩ ዛሬ ደቀ መዛሙርቱ አልቻሉም ብለው ወይ ጉድ ብለው በትዝብ የቆሙ ህዝቦች የሚከራከሩ ጻፎች የማታምን ትውልድ ተባሉ እርሱም አመጡት ጌታ ሁሉ ጊዜ የሚጋብዘን ወደ ራሱ ነው ሰዎች ሆቴል ይጋብዟቸዋል በጣም ሲወዷቹ እቤታቸው ይጋብዟቸዋል ወደ ራሳቸው ግን አይጋብዟቸውም። ወደ ራሱ የሚጋብዘን እሱ ብቻ ነው ስጋይን ብሉ ደሜን ጠጡ የሚል እሱ ብቻ ነው ክብር ምስጋና ለርሱ ይሆኑ ወደ እርሱም ማመጡት እርሱንም ባየ ጊዜ ያመንፈስ ወዲያው አንፈራገጠ ወደ ምድርም ወድቆ አረፋ እየደፈቀ ተንፈራፈረ አሁን ለመጨረሻ ጊዜ ነው ዛሬ ሁሉ መንፈራፈር መውደቅ ባገኘው ቦታ ሁሉ ራስን መጣል ቀጣይ ነበር ዛሬ ግን የመጨረሻው ነው ክርስቶስ ካልተገኘ መከራው ድንበር የለውም አልቆ የሚቆም መከራ የለም። ክርስቶስ ወደዚህ ምድር በስጋ ባይመጣ ኖሮ የአዳም በደል ቅጣቱም እስከ ዛሬ ይፈስ ነበር ደክሞት የቆመ በደል አይደለም ያዳም በደል እስከ ዛሬዋ ዋቀን መፍሰስ ይችል ነበረ ክርስቶስ በመስቀሉ ገደበው ክብር ምስጋና ለእርሱ ይሁን ነው አባቱንም ይህ ከያዘው ስንት ዘመን ነው ብሎ ጠየቀው እያወቀ ጠየቀው እኛ እንድንሰማ እርሱም ከህፃንነቱ ጀምሮ ነው ከህፃንነቱ ጀምሮ ይህ ታማሚ ልጅ አጋንንት የተዘረዘሩትን ነገሮች ሁሉ የሚያደርግበት ከሆነ ይሄ አባት ከልጅነት ጀምሮ ልጁ ከተወለደ ጊዜ አንስቶ ስራ ቁሟል ስለዚህ በዚህ ቀን የሚፈወሰው ልጁ ብቻ ሳይሆን አባትየውም ነው ታውቃላችሁ ልጅ እርግጥ ታሙ አይደለም ሊታመም ይችላል በሚል ስጋት ወላጅ የቀን ቅጀት ውስጥ ይገባል ብዙ ጊዜም ሊያጠፋ ወደ እሳትም ወደ ውሃም ጣለው ገዳይ መንፈስ ነው ግን የእግዚአብሔር እጅ ያግድ ነበረ ወደ እሳትም ወደ ውሃም ጣለው ብቻልህ ግን እዘንልን እርዳንም አለው ብቻውን አልታመመም ቤተሰቡ ታሟል ጎረቤት ታሟል ዘመድ ታሟል ቢቻልህ እዘንልን እርዳን አለው ለህመምተኞች የምንጸልየው ለራሳችን መዳን ብለን ነው ብቻውን የሚታመም የለም ህይወቴ ጋር አናት ወገኖቼ ብቻውን የሚሰቃይ የለም በአንድ ሰው ህመም መላው ቤተሰብ ጎረቤቱ ዘመዱ ሁሉ አብሮ ይታመማል እሱስ በስጋ ነው የሚታመመው ሌላው በመንፈስ ይደቃል ሁልጊዜ ጊዜ ስለ ጤና መስግኑ ሁል ጊዜ ስለ ህመምተኛ ጸልዩ ኢየሱስም ብቻ ለሚያምን ሁሉ ይቻላል አለው ወዲያውም የብላቴናው አባት ጮሆ አምናለው አለማመን አለው ግን አላምንም እንደማለት ነው አምናለው ወደ አንተ የመጣሁት አምኜ ነው አሁን እንደምታደርግ ለማመን ደግሞ ልቤን ሳዳምጠው ከዳኝ ብዙ ዘመን ባለመድኃኒት ጋይጃለው ደቀ መዛሙርት ደግሞ ያንተ ናቸው ብዬ እነሱ ጋር አምጥቻለሁ ምንም መፍትሄ አላገኘሁኝም ከስጋዊውም ከመንፈሳዊውም ስለዚህ ማመን ጥሎኝ ሄዷል እንዳምን ርዳኛ አለ እናምን አለ ስላመንን ወደ እግዚአብሔር ት የመጣ ነው ስላመንን ቃሉን የምንሰማው ፍርሃታችንን ጭንቀታችንን የሚያስጥል ሙሉ እምነት ግን አላገኘን ዛሬም እንፈራለን ይሄ ሁሉ አርባ ዓመት አብልቶን እንፈራለን ብራብለን ሰላሳ ዓመት አልበሶን እንፈራለን ብታረዝ ብለን አለማመን ምርዳው እምነት አስፈላጊ ነው ያለ እምነት እግዚአብሔር እንደስ ማሰኘት አይቻልም ተብሎ ተጽፏል ኢየሱስም ህዝቡ እንደገና ሲራወጥ አይቶ እርኩስ መንፈሱን ገሰጸና አንተ ዲዳ ደንቆሮም መንፈስ እኔ ያዛ አለው ከእርሱ ውጣ እንግዲህ አትግባበት አለው እንዴት ደስ ሚል ጌታችን ኢየሱስ ክርስቶስ ከአጋንንት ጋራ ቃለ ምልልስ አድርጎ አያቅም ሰይጣን ይገሰጻል እንጂ አያስተምርም ጮሆም እጅግ አንፈራግጦት ወጣ ብዙዎችም ሞተ እስኪሉት ድረስ ሙት ሆነ አድናለሁ ብሎ ይው ገደለው አሉ ሰው ለመፍረድ ይቸኩላል ኢየሱስ ግን እጁን ይዞ አስነሳው ቆመም ወደ ቤትም ከገባ በኋላ ደቀ መዛሙርቱ እኛ ልናወጣው ያልቻልነው ስለምንድር ነው ብለው ብቻውን ጠየቁት ይህ ወገን በጸሎትና በጦም ካልሆነ በምንም ሊወጣ አይችልም አላቸው ከላይ ስለ እምነት ተገልጧል አሁን ደግሞ ስለ ጸሎት ተገልጧል እምነት ያለ ጸሎት አያድግም ጸሎት ያለ እምነት አይሰምርም እምነት ያለ ጸሎት አያድግም ጸሎት ያለ እምነት አይሰምርም ክፉን ድል የምንነሳው በእምነት በጸሎት ነው የማቴዎስ ወንጌል ምዕራፍ 17 ቁጥር ሀያ ላይ ስናነብ እኛ ያልቻል ነው ስለምንድን ነው አሉት ደቀ መዛሙርቱ በጣም ሀፍረቱ ውስጥ በጣም ብስጭት ውስጥ በጣም የማነስ ስሜት ውስጥ ነው ያሉት ለምንድን ነው እኛ ልናወጣው ያልቻለው ያ ሁሉ ትግሉ ስለምን ጌታ ሆይ ለምን ያ ሁሉ ህዝብ ትርኢት ለምን ተሳለቀብን ጻፎቹ ያመናቹ ትክክል አይደለም እስኪሉን ድረስ ለምን ተሸማቀቅን ኢየሱስም ስለ እምነታችሁ ማለት ነው የሰናፍጭ ቅንጣት እምነት ቢኖራችሁ ይህን ተራራ ከኋላ ያለውን ተራራ ደብረታ ከዚህ ወደዚያ እለፍ ብትሉት ያልፋል የሚሰናችሁም ነገር የለም ተራራ የተባለ ትልቅ ችግር ነው ትልቅ ችግር በትንሽ እምነት ይሸነፋል አለ ልብ ለትልቅ ችግር ጌታ የመደበው ጥቂት እምነትን ነው ጥቂት እምነታችን በፊቱ የተናቀ አይደለም ጥቂት እምነታችንን ጌታ ያከብረዋል በዚህ ክፍል ላይ አሁንም ይወገን በጾምና እና በጦም ካልሆነ በምንም ሊወጣ አይችልም አለ እናንተ የነበራችሁት ክርክር ውስጥ ነው በምን አንሰን ነው የሚል ቅንአት ውስጥ ነበራችሁ እርስ በርስ ቁመ ስትለካኩ ነበረ ለመጸለይ ለጽሞና ጊዜ አላገኛችሁም ስለዚህ ማሸነፍ አልቻላችሁም ፈውስ በአራት መንገድ ሊገኝ ይችላል የመጀመሪያው በታማሚው እምነት ነው በታማሚው እምነት እኔ እድናለሁ እንደ ዳዊት አልሞትም በህይወት እኖራለሁ የእግዚአብሔርን ስራ እናገራለሁ በሚል እምነት ሰዎች ይድናሉ ሁለተኛ በአስታማሚ እምነት ነው ከነናዊቷን ሴት አስታውሱ አስታማሚናት በአስታማሚ እምነት ይህንን የዚህ ልጅ አባት አስታውሱ በአስታማሚው በወዳጁ እምነት ዳነ ስላላምን ሽኮን ያልዳንሽ ስላላምን ክኮነ ከበሽታ ያል እመኑላቸው ሊዱን ይችላሉ ሰው መውቀስ መቅሰት አያስፈልግም በኛ እምነትም ከበሽታ የነፍስ ድህነት ነው በባለቤቱ እምነት ብቻ የሆነው ሶስተኛ በፈዋሹ ጸጋ ባለው እምነት በሽተኛ ድናል ፈውስ ይመጣል ይሄ ሁሉ ካልሆነስ አራተኛ በጌታ ታማኝነት በሱር ራዬ ፈውስ ይሆናል ይህንን ክፍል ስናየው እስ የልጁን ችግር እንመልከት የልጁን ችግር ማቴዎስም ማርቆስም ሉቃስም ሶስቱም ወንጌላውያን ዘርዝረውልናል የመጀመሪያ በጨረቃ እየተነሳ ክፉኛ ይሰቃያል ምናልባት ጨረቃ ሙሉ ስትሆን ይሆን መሸት መሸት ሲሉ ይሆን በሽታው የሚነሳበት ቀን ሰላም ውለው መሸሸት ሲል የሚጀምራቸው ኳሉ ወደ ቤታቸው አቅጣጫ እየሄዱ ዞር ብለው እዛው ያነጋሉ በጨረቃ የሚጥለው ብዙ ነው ብዙ ነው ቀን ክቡር ነው ቀን ማይረግ ያለው ነው ቀን ባለ ከረባት ነው በጨረቃ ቀን የሚወድቅ ነው ዛሬም ብዙ ልጆች በጨረቃ የሚነሳባቸው ናቸው ስለዚህ ወቅት እየለየ የሚነሳ በሽታ ነው ሁለተኛ ብዙ ጊዜ በውሃ በእሳት ይወድቃል ባህር ካገኘ ሊወድቅ ይችላል ቦታ ይመርጥን በሽታው እሳት ካገኘ እሳት ውስጥ ሊወድቅ ይችላል ቦታ ይመርጥን በሽታው ዛሬ በውሃ በእሳት የሚወድቁ ብዙ ልጆች አሉ ብዙ ልጆች አሉ በሱሱ የሚወድቁ ብዙ ልጆች አሉ ስለ በሽታ እየሰሙ ወደ በሽታ የሚሄዱ ብዙ ልጆች አሉ ሶስተኛ ዲዳ መንፈስ ያደረበት ጌታ እንደውም ጨምሮ ደንቆሮ ብሎታል የማይናገር የማይሰማ ጋግርታም የሆነ ሲመከር የማይሰማ ደንቆሮ በሽታ አራተኛ አረፋ ይደፍቃል አፉን መቆጣጠር አይችልም አምስተኛ ጥርሱን ያፋጫል ለሚሰማው ይዘገንናል ማንም ሰው ተቋቁሞት አብሮ መሆን አይችልም ስድስተኛ ይደርቃል ሞተ ሞተ ሲባል ነው የሚመለሰው ሰባተኛ ጋኔን ይዘዋል ያክፉ ገዢ ላይው ላይ መግዘፍ ይጀምራል ስምንተኛ ድንገት ይጨዋል ይሄ ከህፃንነት ጀምሮ ነው አሁን ምን ይላሉ እንደገለጹ ዘጠነኛ አረፋ እያስደፈቀ ያንፈራግጠዋል። አስረኛ እየተንቀጠቀጠ በጭንቅ ይለቀዋል ምናልባት የሚጥል በሽታ ይዞት ነው ልንል እንችላለን አይደለ ሉቃስ ሀኪም ነበረ ቢሆን ኖሬ ነግረን ነበረ ጋኔን እንዳደረበት ግን ራሱ ባለቤቱ ተናግሯል ሁሉም በሽታ ካጋንንት አይደለም አጋንንት ግን ሰዎችን ሲዋጉ በበሽታ የመሰቃየት ትድላቸው ሰፊ ነው ከህፃንነቱ ጀምሮ አልኖረም ይሄ ልጅ ያ ወላጅም ከወለደ ቀን አንስቶ ስቃይ ላይ እምነት ምንድን ነው ይሄ ሰው አለማመኔን እርዳው አለ እምነት ምንድን ነው እምነት መደገፍ ነው በብርቱ እግዚአብሔር መደገፍ ነው በሚሸከም እግዚአብሔር መደገፍ ነው በጸና እግዚአብሔር መደገፍ ነው እምነት መደገፍ ነው ሁለተኛ እምነት መተማመን ነው አንዳንድ ሰዎች ከመጠን በላይ ስለሚተማመኑ እስረኛ ያደርጉናል እናንተማ ጥላችሁኝ አትጥሉኝም ይሉናል መተማመን ሶስተኛ እምነት ራስን መስጠት ራስን መስጠት እምነት አሁንም መጽናት እምነት ባለ ነገር ግን በማይታይ ህልውና ማመን ነው አለ ግን አይታይም ያንን መቀበል ነው አየር አለ ግን አይታይም ግን እንቀበለዋለን እምነት ያልመጣ ቀንን እንደመጣ አድርጎ መቀበል ነው እምነት ማለት ከእግዚአብሔር የምንቀበለውን ነገር እንደ ተቀበልን እርግጠኛ የምንሆንበት ሰነድ ነው አንዳንድ ልጆች በጣም ይጠራጠሩና ወላጆቻቸውን ፈርሙልኝ ይላሉ ቤቱ እኮ ያንተ ነው ንብረቱ እኮ ፈርሙልኝ የሚለዋሉ ፊርማውን ካልያዙ መረጋጋት አይችሉም እምነት ማለት ከእግዚአብሔር ሰነድ መቀበል ነው እምነት የሚመጣው አንደኛ በቃሉ ነው እምነት ከመስማት ነው ይላል እምነት እንዲኖራችሁ ትፈልጋላችሁ አለማመናችሁን ጌታ እንዲያግዘው ትፈልጋላችሁ ዝም ብላችሁ ቃሉ መስማት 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 ማንበብ ማንበብ ማመን ማመን ትጀምራላችሁ እምነት እየበዛ የሚመጣው በቃሉ ነው በመስማት ሁለተኛ ከረጅም ጊዜ ወዳጅነት ረጅም ጊዜ ወዳጅነት ሲኖረን አውቀዋለሁ አምነዋለሁ ነው ምንለው ከእግዚአብሔር ጋር ረችም ጊዜ ወዳጅነት ማሳለፍ እምነት ያመጣል ሶስተኛ የቀደመውን ተግባር ማየት እግዚአብሔር በህይወታችን ጥሎት ያለፈውን አሻራ የሰራልንን ድንቅ እያሰብን ያኔ ያልተወኝ እግዚአብሔር ነገም አይተወኝም ማለት አራተኛ በልምምድ እምነት መለማመድ ይፈልጋል መለማመድ ይፈልጋል ልጆቻችሁ ሲታመሙ ጸሎት አድርጋችሁ ውሃውን እንባርካችሁ ዘይቱን እንባርካ ቀቧቸው በስሙ መለማመድ ይፈልጋል ሲድኑ እምነታችሁ ይጠነከረ ይመጣል ለሁሉም ነገር ስጋዊ መፍትሄ አትፈልጉ ለሁሉ ነገር ምድራዊ አዋቂ አትፈልጉ የሰው መፍትሄ በራሱ ችግር ነው እምነትን ተለማመዱት ተለማመዱት ሰዎች ሞት ሲያውጁባችሁ ጌታ አላለም በሉ አላለም አንተ ነው ያልከው አንቺ ነሽ ጥናታቸው ይል ይችላል አምላኪ አላለም መለማመድ አምስተኛ እምነት የሚመጣው በጸሎት ስትጸልዩ እምነታችሁ እየጨመረ ይመጣል ይህ ብቻ አይደለም የእምነት ሳዎችን ታሪክ መስማት ዕብራውያን 11 የእምነት አባቶች ለምን የሚዘረዘሩ ይመስላችኋል? የእምነት አባቶችን ታሪክ መስማት አማኝ ያደርጋል አዎ አለማመን ምንድን ነው አለማመን ይንርዳው አለማመን መካድ ላይሆን ይችላል እግዚአብሔር የለም ማለት ላይሆን ይችላል ግን ከፍርሃት ከጭንቀት ከመስጋት ነገ እንዴት ይሆን ብሎ አጨልሞ ከማየት የተነሳ አለማመን ይኖራል መጠራጠር የሚጠራጠር ሰው ንጹህን ውሃ ተመርዟል ብሎ የመርዚያን ሊጎዳበት ይችላል መጠራጠር ወተቱን ያጠቁራል ማሩን ያመራል ነገሮቹ ላይሆኑ ይችላሉ ግን መጠራጠራችን የተጠራጠርነውን እንዲሆኑ ያደርጋቸዋል ላይቀርሞት እንደ አምኖ መሞት አይሻለም እንዲ ወገኖች አይቀርሙ እኮ ምንም እሱ በዚህ ዓለም መሰንበት እንጂ እኮ መቅረት የለም ላይ ሞት ሁልጊዜ በፍርሃት ተንጠን ከመኖር አምኖ መሞት ይሻላል ይሄ ብቻ አይደለም አለማመን ነገሮችን በፍርሃት ማድረግ ነው እናደርገዋለን ግን እየፈራ ነው ጀምሮ ለመጨረስ አቅም ማጣት ነው ብዙ ነገሮች እንጀምርና ለመጨረስ ግን እንፈራለን እናቆመዋለን በእውነት ኢትዮጵያውያን የጅምር ባለጠጎች ነ በኢትዮጵያ ውስጥ ተጀምሮ ያለ አንድ ነገር ጥሩልኝ የለም መንገድ የሚቆምን ያለው ይጀመራል የሚገርማቸው ይጀመራል ሲታሰብ ይደገሳል መሰረት ድንጋይ ሲጣል ይደገሳል እንደገና ሶስተኛ ይጨፈራል አያልቅም ጀምሮ ያለመጨረስ አለማመን የትላንቱን ማሰብ አለመቻል እግዚአብሔር በኑሯችን ላይ እጁ አለበት ስልጣኑ አለበት ኃይሉ አለበት ምሪቱ አለበት በዛ ውስጥ እግዚአብሔር ያደረገልንን የትላንቱን ነገር አለማሰብ አለማመን ነው ስለዚህ ሁል ጊዜ አለማመኔን እርዳው አምናለሁ ግን አለማመኔን እርዳው አምናለሁ ግን እንዳምን አግዘኝ አምናለሁ ግን እምነቴን ሙሉ አድርግልኝ እግዚአብሔር በእምነት ጸጋ ይባርከን አቤቱ አምላካችን ሆይና እና አመሰግንሃለን ስለ ጊዜ ስለ በጎ በረከት በሰማይም በምድርም ክብር ምስጋና ለአንተ ይሁን ዝናህ ይባረክ አድራጎት ለሰው ያለህ ቸርነት ሳታይ እንዲሁ እየሰፈርክ ስለምትሰጥበት በጎነት ተመስገን ባሪያዎችህን ደግሞ እንድናምንህ እንድትረዳን ትንሿን እምነታችንን ደግሞ ድልነሽ እንድታደርግልን ዘወትርም ደግሞ በእምነት የምናድግ ተራራን የምንደለድል እንድታደርግን ትልልቅ ችግሮችን በእምነት የምናስወግድ እንድታደርገን እንማጽናለን ጌታ እምነት ሁልጊዜ ስለ ተራራ አይደለም የሚያወራው እምነት የሚያወራው ተራራን ስለሚንደው የዘሩ ባቤል የሚያወራው አቤት ወይ እምነት ጨምርልን እስከ ዛሬም በብልሃት አልኖርንም በጉልበት አልኖርንም በችሎታ አልኖርንም በደጋፊዎች አልኖርንም የኖር ነው በአንተ ቸርነት ይህን ቀን ያየ በአንተ ስጦታ ነው አሁንም ቤዛችን ሆይ ነገ የእናንተ ነው በለን አሁንም ጌታችን ሆይ ወደ ነገ በእምነት በድፍረት መገስገስን ስጠን ሀገራችን ኢትዮጵያን ህዝቧን ሁሉ በእምነት አሳድረው በሰላምተኛ ለው አንቀላፋለው አንተ ብቻህን በእምነት አሳድረህኛል ተብሎ በተጻፈው ቃል ህዝብህኛ ወዳጆችህ ያረፍን እንሆን እንቅልፋችንም ብሩክ ይሁን ውሏችንም ብሩክ ይሁን እንቅልፍ ሊነሱን የወጡ የክፉ ኃይላት ሁሉ የሰውን አንደበት የሹም አንደበት የሚጠቀሙ ሁሉ በስም ድል የተነሱ ይሆኑ ረፍት ሊነሱን ጌታ በህይወት ዘመናችን ያየነውን ያንተን ምሪት ያንተን ጥበቃ ያንተን እጅ ያንተን ማዳን እንድንጠራጠር የሚያደርጉ ኃይላት ሁሉ በስምህ ስልጣን በደመ ኃይል በትንሳኤ ጉልበት ድል የተነሱ ይሁኑ የሰጠህንን ዘበን በእምነት ፈጽመን የእምነት ምሳሌ የሆነን እንድንፈጽመው ጸጋህን አብዛልን ስለተጠራጠርን ነው ስለፈራ ነው ስለደነገጥንበት ነገር ሁሉ ይቅርታ አርግልን ጌታ ችግር እኛ ጋር ያለኸውን አንተን አይቶ ይደንግጥ እንጂ እኛ እንዴበት ችግር እንደነግጣለን እኛ እንዴት ቀን በሚያመጣው ተግዳሮት እንደነግጣለን የዘመናት ቅዱስ እግዚአብሔር ሆይ አሁንም ማዕበላችንን ግርማ የመልሰው ከእኛ ከኛ ጋር ያለው ክርስቶስ ሁሉን ከውነው በጌታችን በኢየሱስ ክርስቶስ ወርሶ ያለ ክብር ጽን ላንተ ይገባሃል ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ